Assalamu alaikum wa rahmatullahi wa barakatuh. Ehet undumoche entum talalaqoche. Yaw mi live program megbat alfelgim andand negoroche girt la madreg yallo. Ahon yetegenyot yene yakel tidik issue hono sayhon. Yaw endemtaqut ye muslim mahabaresab tilik agendoch binurutim. Andand tikaken negoroch degmo undumoch yattegeba betelenim bezi ramada. አልተገባሰም ሲሰጣጡ ሲተማሙ ሲሰዳደቡ በጋሃድ በየኮሜንቱ ስር ምናምን እያየው ስለሆነ ያው የተወሰነ ደግሞ ለወንድሞች ብዥታ የተፈጠረባቸውን ነገሮች በተወሰነ መንገድ ለማጥራት ብዬ እንጂ ይሄን ያክል ትልቅ አጀንዳም ሆኖ አይደለም። ሙስሊሙ ማህበረሰብ በዚህ ሰዓት ላይ እጅግ በጣም ትልልቅ አጀንዳዎች አሉት። በእነሱ ዙሪያ ላይ ወጭ ብለን መመካከር መነጋገር ቀጥ ያቀጣጮች አስቀምጦ በሮድ ማፕ መልኩ ዩረፊት ተጣፈንታን እንዴት መወሰን አለብን ተብሎ ማውራት ሲገባ በጣም ባልተገባ ነገር በጣም ኒንጃ አይደለም ኢሹ የሆነ ለማውራትም የሚከብድ ነገር ነው። ስለ ባንክ አካውንት የኢትዮጵያ ሙስሊሞች ስንት ችግር ያለባቸው አንድ ሰው ነጥለን ስለ ባንክ አካውንት በራሱ ማውራት ወላሂ ትንሽ የሚከብድ ነገር ነው። ነገር ግን በጣም ብዙ ብዥታ ይሰራሉ ለማጥራት ነው። አሁን የላይቭ ያጭር ጊዜ የላይቭ ፕሮግራም ይገባውት በተለይም እህት ወንድሞች በጣም ተገቢ የሆነ መንገድ ስርዓት ባለው መንገድ እስቲ የምትጠይቁትን ጥያቄ ካለ በዚህ በኮሜንት መስጫው ላይ አስቀምጡልኝና መነጋገር እንችላለን። ሁሉ ጊዜም ከመተማማት ከመሰዳደብ ከመቦጫጨቅ ፍለፊት እንደዚህ ቁጭ ብሎ ማውራት የመፍትሄ አቅጣጫ ለማስቀመጥ የተሻለ ነውና እስቲ ምንድነው እናንተ ለምሳሌ እኔ ሐሳቤን አስፈራለሁ ባይዘው እኔ ሐሳብ ብቻ ሳይሆን ይሄንን የባንክ አካውንት አብሮ ሄዶ ያወጣው ፉአድም ጭምር በደውዬ አውርቻለሁ። በጣም በተጽዕኖ ውስጥ ሆኜ ያወጣሁት እንጂ በአንድ ሰው አካውንት መሆኑን እሱም ራሱ አያምንበት በነገራችሁ ላይ ማለት ነው። ዋናው ጉዳይ እስቲ ከእናንተ ጥያቄዎች ይነሱና እኔ ማለት ያለብኝ እንላለሁ። ምናልባትም ከዚሁ ጋር ተያይዞ ያው በስልክ የተያዩአቸው ሰዎች አሉ። አብዛኞቹ ባይዘውዌ ሐሳቤን ሳካፍላቸው አብዛኞቹ ፖስቱን አጥፍተውታል። በሁኔታውም ትክክል አለመሆን አምነውበታል። በተለይ እኔ ወንድማችን በመረዳቱ ጉዳይ ምንም ጥርጥር የለኝም መደረግም አለበት መሆንም አለበት ወንድማችን ማቋቋም እንዳለብን አምናለሁ። እንደሌላው እኔ ለእርዳታ ወይም ደግሞ ለማሰባሰብ ከመሮጥ በፊት በመጀመሪያ ፍትህ ይቀድማል። ጀስቲስ የሚባለው ነገር የእምነት አንድ አካል ስለሆነ ማለት ነው። ዛትስ ዋይ እኔ ትናንትና የክፍለ ከተማውን እንዲሁም በማዕከል ደረጃ የብልጽግና ኃላፊዎችን እንዲሁም የፖለቲካ ክላስተር መሪዎችን ጨምሮ እንዲሁም ደግሞ የደንብ ማስከበር ኃላፊውን ጨምሮ ያወራሁት ቅድሚያ ከእርዳታና ከንፈር ከመምጠጥ ይልቅ የጀስቲስ ጉዳይ ቅድሚያ ሊሰጠው የሚገባ ነገር ነው። ይሄንን ደግሞ ምን እናደርጋው ከዚህ በኋላ ዜጎች ሙስሊሙም ሆነ ሌላውም ዜጋ የትልየም እምነትም ይኖረው አይኖረው በዚች ሀገር ላይ አጠፋ እንኳን ቢባል ጥፋቱ ህግና መመሪያ በሚፈቅደው መንገድ ነው መሆን ያለበት። ከዛ ውጪ ልክ በቪዲዮ በተንቀሳቃሽ ምስል ላይ እንዳያችሁት ሰውን በሚያንቋሽሽ ሁኔታ በሚያዋርድ ሁኔታ የሰውአይ ክብሩን በሚነካ ሁኔታ በዛ መንገድ መስተናገድ የለበት። ከዚህ ጋር ተያይዞ እኛ ስለተደረገው የሰውአይ መብት ገፈፋ አወራጅ ሆነ መንገድ መደረጉን እንጂ መንግስት ህገወጥ ነው ባለበት ሁኔታ ላይ ስራው ህገወጥ አይደለም ህገያለን መንግስት በተለይም የዳዳም ይባሉትን በተለይም ደግሞ የጎዳና ላይ ንግድ የሚነግዱትን እንዲሁም በዚህ በጉልት የሚነግዱትን መንገድ ላይ የሚነግዱትን ሰዎች ዜጋ እስከሆኑ ድረስ አክብሮ ወደ ህጋዊ መስመር ነው ማስገባት ያለበት። ዝም ብሎ ህገ ወጥ ስለሆነ ብቻ አንተ ህጋዊ አይደለም ተብሎ የሚባረርበት ሀገር እንዲፈጠር ማንፈልግም።
ሰው ሰባይ ክብሩ ሊከበርለት ይገባል ዋናው መቅደም ያለበት ሁላችንም ያስጮህና ያስለቀሰን እኮ የሱ ደሃ መሆን ሁላችንም ደሃ ነን አክቹዋሊ ሁላችንም እዚህ ሀገር ላይ ከጥቂት ሰዎች በስተቀር ሀብታም ነኝ የሚል ሰው ማግኘትም አይቻልም አንዳንዱ ያምሮ ደሃ ነው አብዛኛው ደግሞ የገንዘብ ደሃ ነው ዋና ግን መገንዘብ ያለብን ጉዳይ ሁላችንም አዳር እስከ ዳር ያስጮን የፍትህ ጉዳይ ነው የእምነትም ጉዳይ አይደለም እሱ በአላህ ስላለ አይደለም እኔ ላዝምለት የሚችለው ነገር ሌላኛው ወንድሜ በእግዚአብሔር በማርያም something በማያምንበት ነገር መጥራት ይችላል እሱ ሳይሆን የመጀመሪያው ጉዳይ የፍትህ ጉዳይ ነው ሰው እስከሆነ ደረጃ ድረስ በዚህ ደረጃ ሴንትራል ገቨርንመንት በተቀመጠበት ሁኔታ ትልቅ ግብዓት ማከል በሆነበት ሁኔታ ላይ በዚህ መንገድ ትሪት መደረጉ በተለይም በደንብ አስከባሪዎች እንዲሁም የአዲስ አበባ ፖሊስ ኮሚሽን ኢንፎርም የለበሰ ወይ አንድ ወይም ሁለት ሰው ያለበት ይህን ሁኔታ አድርጓል በመጀመሪያ ይህን መቃወም አለበት ከዛ በኋላ ሰው ይህን ሲቃወም ሁላችንም በምንችለው አቅም ማድረግ ያለብን ነው አንዳንዶች ደግሞ በጣም ገፍተው ሄደው ቦታው ድረስ ሄደው እስከ መቅረጽ ወንድማችንን አስተባብሮ ካለበት ደረጃ በተወሰነ ደረጃ እንዲሻሻል ለማድረግ ሞክሯል ለፍቷል ሁሉ በደገራቹ ላይ የዚህ የእርዳታና የማሰባሰብ ስራ እንዲሁም ደግሞ ፌስቡክ ላይ ነገሮችን ከፍ ወዳለ ደረጃና መንግስት እንዲያደምጥ ዓለም ላይ በደንብ እንዲታይ ያደረገው የአንድ ሰው ወይስ የሶስት ሰው የኔ የምናምን አይደለም የሁላችንም ጥቅልል ውጤት ነው ይሄን ነገር ያመጣው እኛኮ አሎነንንም እንጂ ይሄን ድርብርብኮ በተቋም ደረጃ ማድረግ እንችል ነበር ተቋም እንዲቆም እንደዚህ አልጨውንም መጅሊስ በትክክለኛ መሰረት ላይ እንዲቆም እንደዚህ አልጨውንም ሁሉ ግዜ የሚያስጨንቀን የግለሰቦች ክብር መነካት የሙጂብ ክብር መነካት የሚስተር ኤክስ የሚስተር ዋይ እንደዚህ አይነት ነገሮች ነው የሚያስጨንቀን እንደነገርኳችሁ ትናንትና ከዚህ ከፍተ ጋር በተያያዘ ከላይኛው የመንግስት እርከን ጀምሮ በሚሽሏ ቀጥሎ የሚፈቀደው ልክ በስልክ ለመወያየት ችያለሁ አብዛኞቹ አይተውታል ድርጊቱን ፍጹም በሆነ ደረጃ ነው የኮነኑት ያን ብቻ አይደለም የነሱን የደንብ አስከባሪ ጽፈት ቤት ኃላፊውን ኮሎኔል ብርሃኑንም ጭምር አናግራቸዋለሁ በጉዳዩ ዙሪያ ላይ ድርጊቱ ተገቢነት እንደሌለው እንደውም እንደዚህ አይነት ነገሮች እንዳይከሰቱ ከሳምንታት በፊት ትልልቅ ስልጠናዎች ይሰጡ እንደነበረ በሁኔታው እጅግ ማዘናቸው በቃላት ብቻ ሳይሆን በሁኔታቸው በድምጽ ለመረዳት ይችላል ዋናው ቁም ነገር ግን ይሄ ብቻ አይደለም ትላንትና እንደምታቆጥ የመንግስት መሰረት ቤት ዝግ ነው ከሰኞ ጀምሮ ባሉት ጉዳዮች ላይ የማጥራትና ህጋዊ እርምጃ የመወሰድ በመመሪያው መሰረት መውሰድ ይጀምራል ያን ነገር ደግሞ እኛ እንከታተሏል እሳቸውም ጭምር ምንድነው ያሉኝ ሁኔታውን እስከ መጨረሻው ድረስ ለህዝብ ይፋ እናደርጋለን ይሄ ጉዳይ ዝም ብሎ የሚታለፍ ጉዳይ አይደለም ሊታለፍም አይገባም ይሄ ጉዳይ በዝምታ ተለፈ ማለት በደንብ አስከባሪ የሚሆኑ በፖሊስ የሚሆኑ ሌሎች የጸጥታ አካላቶች ላይ ህዝብ ላይ ዜጋ ላይ በኢትዮጵያ የሚኖሩ ሰዎች ላይ አሁንም በተጨማሪ እድልን መፍጠር ነው ሰብአዊ መብትን አዋራጅ ሆነ መንገድ ለመደብደብና ለማሸማቀቅ እድል የሚከፍት ነው ስለዚህ ገና ካሁኑ ይሄ ነገር ህጋዊ እርምጃ በመመሪያው መሰረት ባስቸኳይ እርምጃ እንወስዳለን አንተ ስለደወልክልኝ እንጂ ከተለያዩ አመራሮች ጋር ተነጋግረን ይሄንን የመፍትሄ ሐሳብ አስቀምጠናል ብለው መልስ ሰጡ እንደምታውቁት ትናንትና በገጽ ላይ አስፍሬ ያለ በተወሰነ መንገድ ማለት ነው ይሄን ሁሉ ነገር ማውራው ቅድሚያ ከእርዳታ በፊት ጀስቲስ ፍትህ ይቀድማል ከዛ በኋላ ሌሎቹ ሁሉ ተጨማሪ ነገሮች ናቸው ከዚህ ከእርዳታው ጋር ተያይዞ እኔም እኮ ልጁ መረዳት እንዳለበት ሰፖርት መደረግ እንዳለበት ልጁ ፍትህ ማግኘት እንዳለበት ይሄን ያደረጉ የፖሊስም ኃይል ይሁን የደንብ አስከባሪ ዩኒፎርም የለበሱ ሰዎችም ቢሆን ለህግ መቅረብ አለባቸው በመመሪያው መሰረት መቀጣት አለባቸው የሚል ነገር አስቀምጫለሁ እስከ ትናንትናው ጊዜ ድረስ አሁንም የኔ አላማ
እንዴት ነው ልጁ መረዳት ያለበት? ለምሳሌ ትናንትና ልጁ ቀርቦ በነበረ ሰዓት ላይ ሶስት ሰዎች በሶስት ሰዎች አካውንት ይከፈት ፋዱ ሰይንን ጨምሮ አንድ ደግሞ የቀረጸው ወንድም እንዲሁም ደግሞ ይሄ ጉዳት የደረሰበት ወንድማቸው ማለት ነው። ሶ አሁን እያለን ያለነው የምለው ባይዘዌ የብዙ ሰው ሐሳብ አብዛኛው 80% ሐሳቡ ይሄ ስለሆነ ነው። አሁንም ማወቅ የሚገባን መገንዘብም የሚገባን ወደ ጆሮአችን ብቻ ሳይሆን ወደ ልባችን ማስረጽ የሚገባን አንድ ትልቅ ነገር ቢኖር ሰውን ማቋቋም እንጂ ዋና አላማችን ሚሊየነር ማድረግ አይደለም። አላማችን ስለ ፍትህ መጮህ ነው። ሰዎች ፍትህ እንዲያገኙ ማድረግ ነው። እንጂ ኮ እንደምታውቁት ሁላችሁም እዚ ኦንላይን ላይ ያላችሁት ቢሆን በኋላ ላይ ይሄን ቪዲዮ የምትከታተሉ ሰዎች መርካቶ ብቻ ሳይሆን በተለያየ አካባቢዎች የተለያየ ግፍ ይፈጸማል። ይሄ አላህ ብሎት እንደ እድል ስላገኘ ነው። ፌስቡክ ላይ የቀረጸውን ሰው አላህ ጀዛውን ይክፈለው። ትልቅ አስተማሪ መልእክትን ያስተላለፈበት ከርዳታው በላይ የተላለፈው መልእክት ስለ ፍትህ መጫዋችን ትልቅ ዋጋ አለው። ለኔም ለእናንተም ያ ነው መሆንም ያለበት። ሌሎች ሰዎች ድጋሚ በዚህ አይነት መንገድ ክብራቸው ተዋርዶ ማንነታቸው ተዋርዶ በፖሊስም ይሁን በሌላ አካል መገፋት የለባቸው፣ መሰደብ የለባቸው፣ መዘለፍ የለባቸው። ይሄ ነው ዋናው ነገር መሆን ያለበት። ሶ የባንክ አካውንቱ በሶስት ሰው ይከፈት ሲባል ምን ማለት ነው? በሶስት ሰው አካውንት ይከፈት ማለት ገቢ ወጪው ይታወቅ፣ ለምን አላማ እንደሚውል ይታወቅ ማለት ነው። ብዙ ጊዜ ካያችሁ ግልጽ መሆን አሰራር አብዛኛው በሚባል ሁኔታ የተቸገሩ ሰዎች፣ እርዳታ ማግኘት ያለባቸው ሰዎች፣ ስራ ለመስራትም ቢሆን የሆነች ነገር ማግኘት ያለባቸው ሰዎች አካውንት ይከፈትላቸዋል። በሶስት ሰው ወጪው ይሄን ያክል ይጨርሳል ተብሎ ተሰርቶ በቃ ይሄ ሰውዬ ይሄ ልምድ አለው፣ ይሄ አሰራር አለው፣ ሙያው ይሄ ነው፣ ስለዚህ ይሄን ያክል ተብሎ ከሰውዬው ጋር ምክክር ይደረግና ይሄን ያክል ገንዘብ ያስፈልጋል ተብሎ ይሰበሰባል። ብዙ ጊዜ ፐርሰናል አካውንት በግል ሰው የሚከፈተው ታማሚ ሲሆኑ ነው። ለዚያም ክሮኒክ ዲዚዞች ሲሆኑ ወደ ውጭ ሊሄዱ ይችላሉ። ህክምና የሌለበት ከፍተኛ ገንዘብ የሚጠይቅበት ሊሆን ይችላል። ስለዚህ ከበሽታቸው ረጅም ጊዜ የሚኖሩ ሰዎች በጣም ከፍተኛ ገንዘብ እንኳን ቢገባላቸው አክሰፕት ምናደርገው ጉዳይ ነው። በሽታቸውን እያስታመሙ ስለሚኖሩ ማለት ነው። አሁን እኮ የምታዩት ድርጊት እያቀለልኩት ሳይሆን ወደ ሚዲያ ስለወጣ እንጂ በየጉራንጉሩ እኮ ብዙ ነገሮችን እኮ እንመለከታለን እኮ። ስለዚህ በግልጽ አሰራር መሰረት በግለሰብ አካውንት ገባ ማለት ምን ማለት ነው ትርጉሙ? ገቢዎቹ አይታወቅም። ምን ላይ ብሩ እንደዋለ አይታወቅም። ለምን ይሄ ህዝብ ብር ነው? ሰዎች ጊፍትድ የሰጡት ወይም ደግሞ ከፌስቡክ ውጪ ማህበረሰብ ባለ ነገር ነው እንደፈለገ ያወራው አያገባንም። ነገር ግን የደረሰበትን ደረጃ ሰዎች እኔ ይያልኩ አይደለም እዚህ ጉዳይ ላይ አይመለከተኝም አያገባኝም የሚሰማኝን ስሜት ብቻ ነው እንጂ እዛ ቦታ ላይ እጄ ባንክ አካውንት ከላይ ክፈት ከላይ አትክፈት ምንበት ምንም አይነት ቃል የለኝም። ነገር ግን ትክክል ስላልሆነ ነው እየተናገረን ያለነው። ትክክል አይደለም የተደረገው ነገር። በግለሰብ አካውንት ከገባ በኋላ ከዚህ በኋላ ለምሳሌ ሰዎች ተቸግረው ሰዎች እርዳታ ፈልገው ሌሎች ሰዎችን ስንጠይቅ የዚህ ገንዘብ የት ገባ ይባላል። በዙሪያ ሰዎች ኖረው ገቢዎቹን አስልተው ይሄ ገንዘብ ያስፈልጋል ተብሎ ወደው ያ ገንዘብ የሚባለው ነገር ከተገኘ በኋላ ዲአክቲቭ መደረግ አለበት። እንዴ ዲአክቲቭ ባልተደረገበት ሁኔታ እኛ አይን ሰው የማቋቋምና ደና ነገር ላይ እንዲሆን እንጂ ምን ፈልገው ሚሊየነር ማድረግ ነው እንደኛ ፍላጎታችን? በፍጹም ሊሆን አይገባም። ህሊና የሚፈቅደው ነገር አይደለም። ሰው በዚህ መሰረት ነው ማየት ያለብን። እኔም
እናንተም እዚ ፌስቡክ ላይ ያላችሁ ሰዎች በርካታ ሰዎች እኮ አሉ እንደው እኔ አንድ አጋጣሚ ልንገራችሁ በዚህ አጋጣሚ እዚ ጉዳይ ላይ በጣም ጠንከር ያለ አቋም ኖሮኝ ሰው ሊሚቴሽን መኖር አለበት ሶስት አካውንት ይከፈታል ኤ ገንዘብ ያስፈልጋል ልክ ያ ገንዘብ ሲገባ ብሎክድ አካውንት ተደርጎ እሽ ደሞ ኃይለ ሰራዎች አሉ እኔ በዚህ ረመዳን አንድ የገጠመኝ ነገር ላሳውሳችሁ والله عندي قطني كل اللي زي من كلفي ما يسطني كان عنده ندميغا ندم تاكو سفري بياسا نو نور مسجد اكبابي نو كنبركو ببوتا ورزاو يهد دنگت شات هي دركو ندال عند مسيج جبا والله مسيجو بتام ምናልባት መቋቋም ያለበት ሰው ብቻ ነው የሚቋቋመው እንጂ በተለይ የገባው ሜሴጅ እህቶች በእህቶች ደግሞ ትንሽ ቀልባቸው ትንሽ ስስ ስለሆነ በጣም ይጎዳሉ በያስባሉና ረመዳን ነውና ርቦኛል ረሃብ ደግሞ ጊዜ የሚሰጥ አይደለም ምን ላድርግ ብላ አንዲት እህታችን ናትና ይሄ ነገር ጻፈች በቃ መሆኑን ነው ያጣሁት ነው ሐቂቃ በእንደዚህ አይነት ደረጃ ሰዎች ተቸግረዋል ሀገራችን ኢትዮጵያ እንደምታቁት ድሆች ነን አብዛኛው አሁን ደግሞ ኮቪድ ከመጣ ከዚህ ከሁለት አመት ወዲህ ደግሞ አብዛኛው የደሃ ደሃ እየሆነ ነው ያለው ስለዚህ እርዳታ ማድረግ ስንችል በጣም በአንድ ቋት ውስጥ አንድ ገንዘብ ስንከት ጊዜ የሌሎች ደሃ ሳንቲምን በዚህ እየከተትንና ለአንድ ሰው አሳልፈን እየሰጠን መሆኑን ልናስብ ይገባል ሶ ይሄ ነገር መስተካከል አለበት ብዙ ጃዎች አሉ በየመስጊድ ደጅ ላይ አሁን እዚህ ላይ አንዳንዶቹ በጣም ያልተገባ ኮሜንት እና ሚሊየነር ምናምን ሚሊየነር ሙሉ በጣም ቀላል ሐቂቃ እንደሚወደኝ ሰው እንደሚያከብረኝ ሰው ማንንም ሰው ጠይቀህ በዚህ ደረጃ ላይ ከፍተኛ ገንዘብ ማግኘት ይቻላል ግን የኛ ዋና አላማ ዲን ነው በዲን ላይ መኖር በዲን ላይ መሞት ነው እና ምንም የተለየ ነገር የለም ከዚህ ቀደምም በተለያየ ነገሮች እኔ ባይዘው ለስድም ምናምን በጣም እንደ ጌጤ ነው ማየው አንድ እኮ የሚባል አባባል አለ አንድ ቀለም ቀቤ ቀለም እየቀባ ወይም ደግሞ ስራ ላይ ሆኖ ቀለሞች ቢንጠባጠቡበት እዛ ልብሱ ላይ እንደ ጌጥ ነው እንጂ የሚሆነው ቆሻሻ አይሆንም ሰው ብዙ ጊዜ ስራ ሲሰራ ጊዜ ስድቦች ይኖራሉ ዘለፎች እኔ ለሱ አንድ ቀንም ተበግሬም አላውቅም መበገርም የለብኝም ሰው ደግሞ በዛ መሰለ ሁሉ ጊዜ የሚሰራ ሰው ነው የሚታቸው እንጂ ቁጭ ያለ ሰውማ አንዳን ቀላፋ ነው ብትርብስ ድርብህላት እዛው ማቆየት ነው ሶ ያንን ያለነው በተገቢው መንገድ ይሰብሰብለት ለሰብስብም አይደለም እኔ አያገባኝም እንደዚህ አይነት ነገሮች ላይ አልገባም እኔ ማድረግ ያለብኝ በአክቲቪዝሙ ዘርፍ በተለይ ሙስሊሙ ማህበረሰብ ፖለቲካዊ ኢኮኖሚያዊ ማህበራዊ ጉዳዮች ላይ የነቃ ተሳትፎ እንዲያደርግ የበኩሌን ትንሽ እያስተዋጽኦ ነው ማድረገው እያደረኩም ነው ብዬ አላስብም አባ ትንሽዬ እንደ አንድ ወጣት እንደ አንድ ሙስሊም የሚመለከተኝን ነገር ይሄን ላድርግ ብዬ ነው እና ሁላችንም መገንዘብ ማየት ያለብን ጉዳይ እርዳታ ይሰብሰብ ምንም ችግር የለም ኦፊሻሊ በሆነ መንገድ ይሄ ልጅ በሶስት ሰው አካውንት ይከፈትልኝ እኔ የሚያመንኩበት ጉዳይ ነው በትላንትናው ቪዲዮ አብዛኞቻችን ያጋራነው ቪዲዮ ማለት ነው ብሎ ሲያበቃ በነጋታው ደግሞ ለብቻ አካውንት ካርት ከፈተ ተብሎ ከፍቷል የተባለው ይሄን ደግሞ እውነት የሚያደርግ ነገር ደግሞ የሚያሳየው ዛሬ እንዳያችሁ የተለጠፈ አካውንት ፐርሰናል አካውንት ነው ገቢዎች ማይታወቅ ለምን አላማ ይውል ማይታወቅ እኔ እኮ በጣም ያሳዝነኝ የሚያንገበግበኝ ጉዳይ ቢኖር አብዛኞቹ በተለይ አውሮፓ ሀገር ምናምን አሜሪካ ያሉ ሰዎች አይደለም ይሄን ነገር እያደረጉ ያሉት والله لازم ቤተሰቦቿ በጣም ደሃ የሆኑ እርዳታ የሚያስፈልጋቸው እሷም ራሷ እርዳታ የሚያስፈልጋት በአረብ ሀገር ያለች ሴት ናት ይሄን ነገር መታደርገው
እሷ ቤት ሳይኖራት ሰዎች ቤት እንዲኖራቸው ያደረገች ላባን ጠብ አድርጋ ማለት ነው። እሷ በትክክል ሳትኖር ለሰዎች እየኖረች ያለች የአረብ ሀገር ሴት ናት። ይሄን ነገር ደግሞ ሲሆን ገንዘቡ መጠኑ ተለይቶለት ለዚህ ጉዳይ ያስፈልጓል ተብሎ አስፈላጊ ለሆነ ጉዳዮች ማድረስ ነው። ይሄ ነገር ደግሞ ለምን ይጥቀማል ቢባል ከዚህ በኋላ ላሉት ነገሮች ማሳያ ነው የሚሆነው። ከፍት ባሻገር ማለት ነው እርዳታው ፍሬ እንዳፈራ ያሳያል። አርሰናል አካውንት ቆረ በኋላ ቆ ማዘጋትም አይቻለም። የደረሰበትን ደረጃ ማወቅ አይቻለም። ሶ ይሄን ነገር ማስተካከል አለብን። በተለይ ትናንትና እኔ ይሄን ጉዳይ ፖስት ከማድረግና ከመንግስት አካላት ጋር ከመነጋገር ባለፈ ብዙም ከዚህ ከእርዳታው ጋር ተያይዞ ብዙም እጄን ለማስገባትም ፍቃደኛ አልነበርኩም አልፈልግምም ነበር። እንደዚህ አይነት ጉዳዮች ላይ ብዙ አጀንዳ አለና ዛሬ በጣም አይገርማችሁም ይሄን ስለ አጀንዳ አድርገን ስናወራ? والله ወቅቱ ረመዳን ነው አንድ ሁለተኛ የተለያየ ወንድሞች እጅግ በሚያሳፍር ሁኔታ በየኮሜንቱ አዋራጅ በሆነ መንገድ የወንድምን ክብር በሚያዋርድ መንገድ ሲሰዳደቡ ሲዘላለፉ ሳይ እጅግ ያሳዝን። በተለይ ማቃቸው ሰዎች ምን ማለት ነው ለዚህ ለተራ ነገር ወንድማማችነት አይገጥምም እንዴ? ቅድሚያ እኮ የሚቀድመው እኮ ወንድማማችነት ነው። ፍቅር ነው የሚቀድመው፣ መነጋገር ነው የሚቀድመው። ከዛ ውጪ ለዛው በረመዳን በተከበረ ወር ወንድሜን አበሳጨው ተብሎ ይሳቃል ካፌ ቁጭ ብሎ ያየውን እኮ ነው ነግራችሁ ተናድድኩ ተብሎ አብዛኛው በነገራችሁ ላይ ተራዊ እንኳን ማይሰግድ ነው አብዛኛው ሐቂቃ ጥቂት እንኳን ሰላት ሰግዶ ማይመጣ ሰው ነው። ቀንም እንትኑ ምሩ ፌስቡክ ላይ እንደራ በቃ ለመሳደብ ምናምን እንትኑ ይሰማ። እንዴት ወንድሙን በዚህ ደረጃ ይሳደባል? ተሳድቦ ዲንን ከፍ ማድረግ አለ እንዴ? የለም እኮ ዲንን ከፍ ማድረግ የሚቻለው በመነጋገር በማውራት በመግባባት በፍቅር በአንድነት በህብረት ነው ዲንን ከፍ ማድረግ የሚቻለው። ሰው ከሰነ ምግባር አኳያ እንደምታውቁት ዲን አንድ የሰነ ምግባር አንድ የዲን አካል ነው። ስለዚህ ሰነ ምግባራችንን ቢያንስ ማስተካከል ይገባናል። ደግሞ አንድ ማወቅ ያለብን ትልቅ ቁም ነገር አለ። እኔ በግሌ አንድ ያለኝ አቋም አለ። ሁላችሁም ደግሞ እንደ ሙስሊም እሳቤ መሆን ያለበት አንድ ጉዳይ አለ። والله ጓደኞቻችሁ አይደለም ቤተሰብ አይደለም እዚህ ፌስቡክ ላይ ያለው አክቲቪስት አይደለም ሌሎች ሰዎች እጅግ በጣም መጠናቸው ብዙ የሆኑ ሰዎች ትክክለኛ ባልሆነ መንገድ ቢቀመጡ እናንተ ትክክለኛ ሐሳብ ይዛችሁ ከመጣችሁ ሸሪዓ ማይጣረስ ከሆነ የሰዎችን ባህል ወግ ማይጣረስ ከሆነ ብቻችሁ መቆም ትችላላችሁ። እኔ ችግር አይደለም ምክንያቱም የጊዜ ጉዳይ እንጂ ሁልጊዜ ሀቅ ነው አሸናፊ የሚሆነው። በነገራችሁ ላይ ይሄ ስድብ ሐሜት ሀቅ ያልሆነ ነገር والله በጊዜ እንጂ ያደክማል። ሚያደክም ነገር ነው ስድብ። ሰው በዛ ደረጃ ላይ ወንድሞቻችን መናቃቸው ሲሰዳደቡና አሽሙር ሲሰጣጡ ማየት ለዛውም በዚህ በተከበረ በረመዳን እጅግ በጣም ያሳዝናል። እኔ ከሁለቱም ወገን ያሉትን ጉዳዮች ያው ከሁለቱም በኩል ያሉትን ጉዳዮች ለማየት ሞክሬያለሁ። ሁሉንም ሳወራቸው በተወሰነ ያወሯቸውን ሰዎች ሳወራቸው
زي كومنت لا ميسر الدبوتن سويتش مالتينا ويم دمو ميزر الدفوتن ويم دمو بريلا قانقوا منك أقروتن سليت ساون سميتني اللات ودقمو هذا سليت ساون سميتني اللات يشاخوا قدينا سو عند نقركو فيسبوك ريكا موت عطتشن بفيتي لامن هن النقاقرن لامن ساتن نقاقرن مفتيس هينورو سيكر ሐሳባችንን ተገቢ በሆነ ቋንቋ ፎርማል በሆነ መንገድ ወንድማማችነትን በማያደፈርስ መንገድ እዛ መንገድ ነው መቅረፍ የሚገባን ወይም መጻፍ ካለብን እንኳን ማለት ነው። ሶ ማግበሬ እንዳነሳሁት ከሆነ والله ይሄን አጀንዳ ብለን ለዛው በዚህ በተከበረ በረመዳን ወር ማውራታችን እኔንም ለራስ ያሳፍረኛል። ግን አንዳንድ ሰዎች ሹባት ለመቅረፍ በጣም እጅግ በጣም በርካታ ሰዎች ደውሏል። አብዛኞቹ والله 99% በሚሆኑት ደዋዮች ውስጥ ሹባታቸውን ለማንጻት ነበር እንዴት ነው ጉዳዩ ብሎ ሊጠይቁኝ ነበር። ኦልሞስት ከ99% በላይ አብዛኛው አመነውልኛል ጉዳዩ ይሄ ነው በግለሰባት ኮንት መፈታ ይገባል ልምዱም ግልጽ አሰራሩንም ለማስረጽ ይባል መሆን ያለበት ይሄ ነው በያሳልቻለሁ። ለምንድን ነው ባንድ አካውንት? እኛ ዋናው አላማችን ሰውን ማቋቋም ጥሩ ደረጃ እንዲደርስ ማድረግ እንጂ የደሃ ደሃ በሚኖርበት ሀገር በየመስጊዱና በየሰፈራችን ቂያስ በካንሰር የሚሰቃዩ ሰዎች በደም ካንሰር በረሃብ ምግብ አጥተው ያሉ ሰዎች በመሉበት ሀገር በየመስጊዱ ደጃፍ የኩላሪት ጥጥበት ሳንቲም አጥተው የሚሰቃዩ በኩላሊት በሽታ ያሉበት ሀገር ነው ያለነው። ዳገር ነው ያለነው። ስለዚህ ለሁሉም ተገቢውን ነገር ክብር ሰጥተን አላህ አጅር ይፈልገን ከሆነ ማለት ነው። ማድረግ እንጂ ሚዲያ ላይ ዝለተን ጫጫታ እድሉን ስላገኘ ብቻ ወደ አንድ ቋት ገንዘብ እንዲፈስ ማድረግ የለብንም። አንይ ዋና ይሄ ነው አላሜ ኢሚቴሽን ይደረግ ይሄ ልጅ ለስራ ይሄ ነገር ያስፈልጋዋል ሶ ለስራ ይሄን የሚያስፈልጋው እህት ወንድሞቻችን ይሄ ወንድማችን ያላህን ስም እየጠራ ምን ያህል እንደተንገላታ አይተናል። ይሄ ብቻ አይደለም ከዚህ ከተንቀሳቃሽ ምስል በስተጀርባ ሰዎች ከዚህ በኋላ በዜግነታቸው በኢትዮጵያዊነታቸው የኖሩ ሳለ ኢትዮጵያ የሆነው ሳለ በዚህ መልኩ አወራጅ ድርጊት ዜጎች ህገወጥ እንኳን ቢሆኑ ህገወጥ ሆነውም ቢሆኑ ለጥያቄም ቢፈልጉ በዚህ መንገድ መስተናገድ የለባቸውም የሚለውን ነገር ማየትና መገንዘብ የሚለውን መልእክት ማስተላለፍ ይገባናል ከርዳታው በተጓዳኝ ማለት ነው። ሶ እዚህ ማህበረሰብ ላይ ለምንድን ነው ይሄን ነገር ብትገልጸው የሚል እንኳን እንትን ሲመጣ ለይሄን ጉዳይ እንደ ሁላችሁም እዚህ ፌስቡክ ላይ እንግዲህ ሼር መታደርጉ ሰዎች አላችሁ ኮሜንት መታደርጉ የሚያነቃ ኮሜንት ላይክ ያደረጋችሁ ደግሞ የተፖስተውን ጉዳይ በደንብ ሰዎች እንዲያዩትና የፖስተውን ሰው በደንብ መነቃቃት እንዲፈጠር ስለምታደርጉ እዚህ ላይቭም ተከታተሉኝ በኋላ ተከታተሉኝ ሰዎች የሁላችንም ጉዳይ ነው እዚህ ልጅ ጉዳይ የከሬ ተብሎ የሚተው ጉዳይ አይደለም የሁላችንም ጉዳይ ነው አብረን ነው ተረባርበን አይደል ዓለም እንዲያቀው ሰዎች በተሻለ ሁኔታ እንዲያቀው የመንግስት ሰዎች እንዲያቁት ማህበረሰባችን እንዲያቀና እንዲቆጭ አደረግነው ድርጊቱም እንዲኮነን ያደረግነው እኮ እዚህ ፌስቡክ ላይ ባደረግነው መረባረብ ነው። ስለዚህ አያገባህም አንተ ምናምን የሚባል ነገር አይደለም ይሄ ጉዳይ ይሄ ጉዳይ ያሳሰረን ኢትዮጵያዊነት ነው ዜግነት ነው ከዛም ዘለቅ ሲል ደሞ የሃይማኖት ተሰስር ነው። ዛሬ ምንድነው አለ ያደረገን ትናንትና ምን እንዲወጣለት ያደረገን ያለ ነው ከሁሉ በላይ በዚች ሀገር ዜጎች በየትኛውም አይነት መንገድ ሲሆን በየትኛውም አጋጣሚ ቢሆን የትኛውንም ወንጀል ይሱ ሰባይ ክብራቸው ሊጠበቅ ይገባል የሚለውን ነገር በደንብ በማስመር ይገባናል። ይሄ ጉዳይ ነው ሁላችንንም ያሳስባል። ወርተኛ ደረጃ ደግሞ
አንድ ሙስሊም የሀገር ወንድሞች አሉት የዜግነት ወንድሞች አሉት ከዛ ባለፈ ደግሞ የእምነት ወንድሞች አሉት በተለይም በተከበረ ረመዳን በጾም ያንጀቱ በዚህ መንገድ መሆኑ እጅግ አሳዝኖናል ስለዚህ እኛም ጊዜ ሰጥተን የመንግስት የሥራ ኃላፊዎች ላይ ባለስልጣናት ጋር ምን ደውለው ስለሚያገባን ነው ድርጊቱ ስለተፈጸመበት ልጅ አይደለም ዋና አጀንዳችን ሊሆን የሚገባው እሱ መነሻ አድርገን ሌሎች ሰዎች እንዳይፈጸምባቸው ነው ምን ፈልገው አላማችንም እሱ ነው ዳግም የሱ አይነት ሰዎች ይሄ ነገር እንዳይፈጸምባቸው ይሄንን ነው እኛ የምንፈልገው ሰው የሰው ሞቲቬሽን እኮ አይተን ነው እርዳታ እንዲደረግ ሁላችንም ጥሪ አድርገናል በተቻለና ቀ የከለ የከለ የሚባል የለም የሁላችንም ጥረት ቢያንስ ልጁ ለሥራ ለሥራ እንዲሆነው የነን ገንዘብ መሰብሰብ አለበት መቼም እንደምታቁት ቪዲዮ ላይ እጅግ ስቅጥጥ በሚል እንትን ድምጽ ልጆችን ሲል ሁላችንም ተሰምቶናል ሁላችንም ተሰምቶናል ሰው ልጆች አሉት እነሱን የሚያስተዳድርበት የሆነ ገንዘብ መሰብሰብ አለበት ቁጭ ደግሞ ሲል ቢያንስ ቢያንስ ማረፊያ ደግሞ የሆነ ቤት ነገር እንዲሆን አይ ቲንክ ተከራይቶ ነው የሚኖረው ብዬ አምናለሁ መጠነኛ ነገር ተሰርቶለት ማግኘት ያለበትን ነገር ያግኝ ይሄ ነው ዋና ፍላጎታችን ይሄን ደገረገው ለማሳለጥ ፐርሰናል አካውንት አይደረግም ተደርጎም አይታወቅም በፐርሰናል አካውንት የምታቆኝ እህት ወንድሞቼ እንዲሁም ተላላቆቼ መካሪዎቼ በፐርሰናል አካውንት የትኛውም ገንዘብ እንዳይገባ መግባትም የለበትም ልክ ግን ኃላፊነት የሚሰማቸው ሰዎች እሱን ጨምሮ ሶስት ሰዎች ግን ሆኖ ባንክ አካውንት ሲከፍቱ የመጀመሪያ ምናስተዋውቀው እኛ ነን ማንም ሰው አይደለም ሰዎች ሲረዱ ሲደገፉ መዳረሻቸው ማወቅ አለበት መዳረሻው ባልታወቀ ነገር ላይ ምንም ነገር ልናደርግ አንችልም ስንረባረብ እኮ የነበረው ያ ነገር ላይ ደርሳል ብለን ሰው ትላንትና ቪዲዮ ላይ ራሱ ወጥቶ ወንድማችን ሶስት አካውንት ከፍተናል እንዳላጠፋው ብሎ ራሱ ሲወቅስ ቆ ነበር እናንተም ይሄን ደረጃ የምደርስበትን ደረጃ እንድታዩ በሶስቱ አካውንት ተከፍቶ አሰራሩ በዛ መንገድ ነው መሆን ያለበት ሲል ነበር ከዚያ ውጪ ግን አሁን እንደ አዲስ ተደርጎ ዛሬ በግለሰብ አካውንት ተከፍቶ ባንክ ሳንቲም አስገቡ ምናምን ተብሎ የሚፈጠር መሞዳውን አንቀበለው ማለት በግል አልቀበለው የኔም ወዳጆች የኔም ፌስቡክ የምትከታተሉ ጉዳዩ እውነተኛ ነው የፍትህ ጉዳይ ነው ብላችሁ የምታስቡ በሙሉ ለጊዜው ሳንቲማችሁን በባንክ ውስጥ አታስገቡ እስከመጨረሻው አታስገቡ አይደለም ያለው ይሄ ነገር ሲስተካከል ሁላችንም የኔም የናንተም የሁላችንም የጋራ ኃላፊነት ነው ወንድማችንን እዚህ ማቋቋምና ማበርታት ሰው በዛ መንገድ ነው መሄድ ያለብን ነገሮችን መመልከት ያለብን እንጂ እዚህ ጋር ስሜት ኮርፖሪ መልእክት ስለሆነ ብቻ አንድ ነገር በአንድ በኩል ብቻ መፍሰስ አለበት ብለን አናምንም እኔም አላምንም ከዚህ ከገንዘብ ስብሰባ ጋር ማናምን ተያዘው በፍጹም ስሜም እንድነሳ አልፈልግም ቤተኛውም አይነት መንገድ ማለት ነው አንዳንዶቹ ባይዘው እዚህ ፌስቡክ ላይ ሲስተዳደቡ ኮሜንት አንተ ለምን ገባህ እዚህ አካውንት አንተ ለምን ወጣ እንዲመደረግ አለበት ሌላ ሰው መግባት አለበት የሚለው والله ለዲን አስቦ እንዳይመስላችሁ
መሪን አስቡ አይደለም የራሳቸው ከበስተጀርባ ቁርሾ አላቸው አብዛኞቹ እኔ በማቀው መሰረት ማለት ነው አብዛኛው እኮ የዩቲዩብ ነጋዴ እኮ ነው ዩቲዩብ እኔ ካልቀረጽኩ ከሬ ቀረጽ ሚል እኮ ነው ሀገር ውስጥም ያለ ውጭ ሀገርም ያለ እናቃለን ምን እንደሚሰራ ሰው ዩቲዩብ እኔ ልቅረጽ አንተ አትቅረጽ ተብሎ የዲንን ጉዳይ ገደል ከሚከት ሰው ጋር እንዴት ነው ከዚህ በኋላ ስለ ዲን ቁጭ ብሎ ማውራት ይሄ መስተካከል አለበት ለዚህ ለዩቲዩብ ተብሎ ለምንድን ነው ሰዎች ክብራቸው እንዲነካ ምን ፈቅደው ዩቲዩብ ለምን ቅርቅር አይደለም ወንድማማችነትን የሚያደፍርስ ነገር ነው እንዴ የሰውን ክብርስ መንካት አለበት ሶ በተለይ ከሙስሊሙ የመብት እንቅስቃሴ ጀምሮ የበኩላችሁን ስታደርጉ የነበራችሁ እህት ወንድሞቼ በተለይ እዚህ አረብ ሀገር ላይ ያላችሁ ወላሂ ሁሉ ጊዜ እናንተ ናችሁ መታሳዙኝ ብዙዎቹ እኮ ሰውን ያቋቁማሉ እንጂ እዚህ ሲመጡ በጣም እጅ የሚያዩ እህቶች እንዳሉ እናቃለን ሶ እንደዚህ አሳዛኝ ነገሮች ባሉበት ሁኔታ ላይ ነገሮችን በተጠና ሁኔታ አለማድረግና ሆነ የተደበሰበሰ አሰራር ማድረግ የእናንተንም ልፋት ከምትለፉት አደር በተለይ የረመዳን በጣም የሰራ ወቅት ነው ይሄንን ለፍታችሁ ገንዘባችሁ አሉባሌ ቦታ ላይ ሲወድቅ ማየት እኔ ህሊና አይፈቅድም ህሊና አይፈቅድም በፍጹም ሊፈቅድ አይችልም ሰው በቀጣ ሌላ ሰዎችም እንዲረዱ የተስተካከለ ነገር እንዲኖር አፋጣኝ ምላሽ የተቸገሩ ሰዎች እንዲያገኙ we have to limit limit አድርገን ይሄ ገንዘብ ያስፈልጋል ለስራ ይሄ ነገር ያስፈልጋል ለውጪ ይሄ ነገር ያስፈልጋል ተብሎ limit ተደርጎ በሶስት ሰው አካውንት ተከፍቶ መሰራት አለበት ከዛ ውጪ አሁን መደገመዋለሁ ሰውን ማቋቋም መርዳት እንጂ ዋና አላማችን ሚሊየነር ማድረግ ግን አላማችን አይደለም ይሄንን የሚለው የሰውን ሞቲቬሽን አይቼ ነው ጥሩ ሞቲቭ እንትን ተደርጓል ሁላችንም የበኩላችን አስተዋጽኦ አድርገናል ስለዚህ ሰው ተገቢውን ነገር ማግኘት እንጂ ኦቨር ኤክሰስ የሆነ ነገር ማግኘት አለበት ብዬ አላምንም ለወደፊትም አላምንም ሰው ከዚህ እንጂ እኔ ልጁን አላቀውም ተደዋውለንም አናቀም በፎቶ ብቻ ነው ማቀው እንደናንተው ማለት ነው እኔም ያስጨንቀኝ የሰዎች ማንነት ሳይሆን ሰዎችን በአካል የማግኘት አለማግኘት ጉዳይ ሳይሆን ኢትስ ኦል አባውት ጀስቲስ የፍትህ ጉዳይ ነው እኔንም ያስጨንቀኝ ያየነው ተንቀሳቃሽ ምስል እጅግ የሚያሳዝን ልብን የሚሰብር ነገር ስለሆነ ነው ሁላችንም የተረባረብነው እንደ ተረባረብነው ያህል ደግሞ እኔ አንቺ ሁላችንም ስለ ጉዳዩ ያገባናል ለምን እንዴት ብለን መጠየቅ አለብን ሶ በዛ መንገድ መስተናገድ አለበት እንግዲህ የረመዳን ወቅት ነው የዱዓ ወቅት ነው እነዚህ ደግሞ 10 ቀናት ተጀምሯል ረመዳን እንደምታቁት ገባ ሲባል ነው እንጂ ሲወጣ አናቅም በጣም በፍጥነት ነው የሚወጣውና የኢባዳ ወር ነው ሁላችንም ገንዘብ ከመስጠት ባለፈ ለልጁ ባይዘው የሚጠቅመው ከገንዘቡ ባለፈ ሁላችንም ወደ አላህ ከሰባቱ ሰማይ ወዳለው አላህ ዱዓ እጃችንን ስንዘረጋለት ነው ዱዓ ማድረግ አለብን በተለይ በዚህ ረመዳን ደግሞ ዱዓችን መቅቡል የሚሆንበት አላህ ያድርግልን ኢንሻአላህ ይሆናልም ፕላስ ደግሞ ይሄን ረመዳን ተቸግረው ያሉ ወገኖቻችን እህት ወንድሞቻችን አሉ አንዳንዶቹ ያው አፋውጥተው መናገር አይችሉ ችግሮቻቸው ነው ቤት ውስጥ ቁጭ ብለው የሚያሳልፉ በእንባ ታጅበው የሚያሳልፉ እህት ወንድሞቻችን እንዲሁም አባቶቻችን አሉ ለነሱ ቢያንስ ዱዓ ማድረግ አለብን አላህ ከዚህ ጭንቅ ፈረጃ እንዲያወጣቸው እንዲሁም በየመንገድ ላይ እናቃለን ከአንድ ቤት ወደ አንድ ቤት
አይደለም ከአንድ ቦታ ወደ አንድ ቦታ ወደ አንድ ቤት ቂያስን ሄድ በጣም ብዙ የተሸገሩ ሰዎች እና ያለን በየመስጊድ ደጃፍ ላይ ያሉ ሰዎች እና ያለን እነሱን መተባበር ይገባናል። በረመዳን የምናወጣው ሰደቃ እጅግ ከፍተኛ የሆነ ዋጋ ነው ያለው። ምናልባት ዛሬ ባይጠቅመን ነገ አኺራችንን የሚያሳምር የነገ ስራችን ሆኖ የሚቀርበው ይሄ መልካም ስራ ነው። የምንሰጣት ሰደቃና ሶላታችን ናት የኛ ትልቅ ኸይር ስራ። ከዛ ውጪማ ምን ኸይር ስራ አለ? እንተዋወቃለን እኮ ውስጣችንን እኮ እናቀዋለን ሁላችንም ወንጀል የጨቀየን ሰዎች ነን። ቢያንስ ግን ሰደቃ በማውጣት ያለንን በማካፈል አንተ ሀብታም ስለሆንክ ወይ ገንዘብ ኤክሰስ የሆነ ገንዘብ ስላለ አይደለም ለሰው መስጠት ያለብን ካለ ነገር ላይ ወንድማማችነት እህትማማችነት ማለት ካለ ነገር ላይ አውጥተን መስጠት ማለት ነው። የልብ እርጋታንም እርካታንም የምናገኘው በዚህ ውስጥ ነው። ካለ ነገር ላይ ቀነሰን መስጠት እና ይሄ ረመዳን የኢባዳ ወር እንዲሆንላችሁ እመኛለሁ። ሁላችንን በመልካም እንተዋወስ አላህ ያድርገን። እንግዲህ ጊዜው እንግዲህ ኢትዮጵያ ነው ያለሁት። እንግዲህ በመላው ዓለም ያላችሁ ወንድሞች ቁጥራችሁ 700 800 የሚሆን ሰዎች በዚህ በኔው የፌስቡክ ፔጅ እየተከታተላችሁ ነው ያላችሁት። ጊዜያችሁን ስለወሰድኩ አፉን ብትልኝ ፈልጋለሁ። ዋና ፖይንቴ ለማስተላለፍ ፈልኩትን አስተላልፍ ያለው ጊዜ አስባለሁ። መልካም ጊዜ መልካም ረመዳን። እዚህ ሀገር ውስጥ ደግሞ ላላችሁ አሁን የአስር ወቅት ሰላት ነው። ሁላችንም ሰላት ከሰገድን በኋላ አንድነታችን፣ ፍቅር፣ ህብረት፣ መተባበራችን፣ መደማመጣችን እንዲጎለብት ወደ አንድነት እንድንመጣ ሁላችሁም ከአፍ ወዘለለ ፌስቡክ ላይ ከመጻፍ ባለፈ እጃችንን ወደ አላህ ማንሳት ይገባናል። ይሄ ነው ትልቅ ከአላህ ጋር ያለን ግንኙነት። ፌስቡክ ላይ መጨቃጨቁ ምናምን ብቻ ሳይሆን ወደ አላህ ደግሞ አላህ ሆይ አንድነታችንን ቋሚ አድርገው በትክክለኛ ምሰሶ ላይ የሚቆም አድርግልን። እህት ወንድሞቻችንን የሚሳደቡትንም አላህ ቀልብ ይስጣቸው። እኔም ደግሞ ጥፋተኛ ከሆንኩ ብለን ራሳችንን ወደ ራሳችን ጉዳዩን አዙረነው አላህ ሆይ ወደ ቀጥተኛው መንገድ ምራን ብለን ዱዓ ማድረግ አለብን። ይህ የዱዓ ስንቃችን ነው ነገር ለአኺራችን አሁንም ላለንበት ዱንያ የተሻለ ነገር የሚያበረከትልንና ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።